ሰላም ሰላም ወደነ እስከብራችሁ የቻናሌ ተከታታዮች እንዲናችሁ ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን ዛሬም ደግሞ በአዲስ መረጃ ብቅ ብያለሁ ማለት ነው አዲስ የሆነ የኦንላይን ስራ እንዴት አድርገን ብር በኦንላይን ማግኘት እንደምንችል የሚያሳይ ቪዲዮ አሁን አሳያችኋለሁ አይ ሆፕ እንደምትወዱት ምንም አልጠራጠርም ማለት ነው እንግዲህ ለመጀመሪያ ጊዜ ግን ወደ ቻናሌ መጣችሁ ካላችሁ የቻናሉ ስም ባሳብቲው ነው የኔ ስም ደግሞ ባስለኤል ነው በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይብ እና ዌብ ታይማችሁ ምታሳድጉባቸው የአኒሜሽን ፊልም አሰራር ሁሉ በቻናሌ ላይ ለቅቄያለሁ ማለት ነው እነዚህ ሁሉ ለማግኘት ከፈለጋችሁ ፍለፊት አለ እዚህ ጋር ፍለፊት ፕሌሊስት የሚላለ ፕሌሊስት የሚለውን አንዴ ክሊክ ታደርጉትና የተመቻችሁን በዘርፍ አድርጌ አስቀምጫለሁ እንዲሁም ደግሞ ይህን ቪዲዮ ከምታዩት ስር ማለት ነው ሊንኮችን አስቀምጭላችኋለሁ ገብታችሁ ማየት ትችላላችሁ ማለት ነው ለቻናሌም አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረጋችሁ አትርሱ ማለት ነው የደውላን ምልክት አንዴ ነክታችሁ ኦል ብታደርጉ በአንድ ቀንና በሁለት ቀን ልዩነት የሚሰራቸው ቪዲዮዎች ቀጥታ ወደ እናንተ ይደርሳሉ ማለት ነው እሺ ምንድነው የኦንላይን ስራው ካላችሁ ብዙ ልጆች በቴሌግራም እና በፌስቡክ በጠየቃችሁ መሰረት ማለት ነው ቀላል የኦንላይን ስራ ነው ይዤላችሁ የመጣሁት ይሄም ማስታወቂያዎችን በማየት ወይም ደግሞ ሰርቪዎች አሉ ጥያቄዎችን በመመለስ እንደነዛ ብር ማግኘት ይችላልላችሁ ጥያቄ ብቻ በመመለስ ቀላል የሆኑ ጥያቄዎች ናቸው ለምሳሌ ስም ማን ሊሆን ይችላል ወይም ደግሞ የት ነው የተወለድከው እንደነዛ ጥያቄዎች ሊሆን ይችላሉ አንድም ደግሞ የሞባይል አፕሊኬሽኖችን ዳውንሎድ በማድረግ ሳይን አፕ በማድረግ ሪፈራል ሊንኮችን ሳይን አፕ በማድረግ ብር የምናገኝበት የኦንላይን ስራ ነው የማሳያችሁ ማለት ነው ይሄ የኦንላይን ስራ ምንድነው ካላችሁ እሺ ተመልካቾች እንግዲህ እንደምታዩት ይሄ ዌብሳይት አለ ማለት ነው በዚህ ዌብሳይት ፍለፊት እንደምታዩት earn rewards for taking survey ይላል ማለት ነው ሰርቪዎች አሉ የተለያዩ ጥያቄዎች እነሱን በመመለስ ብቻ ሳንቲም ታገኛላችሁ እንዲሁም ደግሞ playing games ይላል ማለት ነው ጌሞችን በመጫወትም ብር ታገኛላችሁ ማለት ነው watching video አለ ደግሞ watch ቪዲዮዎችን ብቻ ማስታወቂያዎችን በማየት ብቻ ብር ማግኘት ይችላልላችሁ እንዲሁም ደግሞ አፕሊኬሽኖች አሉ የተለያዩ ዳውንሎድ ሳይን አፕ በማድረግም ብር ታገኛላችሁ ማለት ነው በጣም ደስ የሚለው ነገር ይሄ ዌብሳይት ላይ ገና ስትገቡ $1 ቦነስ ይሰጣችኋል $1 ቦነስ ይሰጣችኋል ከዛም በኋላ ቀሪ ደግሞ $6 ከናንተ ደግሞ በሪፈራል ሊሆን ይችላል ወይም ደግሞ ማስታወቂያዎችን ጌም በመጫወት ብቻ $6 ከሞላችሁ በኋላ ደግሞ ብር ማውጣት ትችላላችሁ አጠቃላይ ብር ለማውጣት $7 ነው ከናንተ የሚጠበቀው ማለት ነው ከቦነሱ ጋር አንድ ላይ $7 ከሰራችሁ ከዛም በኋላ ብሩን ቀጥታ በፔፓል እንዲሁ በቢትኮይን እና ኢጊፍት ካርድ ይባላል ኢጊፍት ካርድ ይባላል በሱ ብሩ ማውጣት ትችላላችሁ ማለት ነው እንግዲህ የዚህ ዌብሳይት ሊንክ ይሄን ነው መናገኘው ካላችሁ ብዙ ጊዜ ሁሉ ጊዜ ሊንክ የማስቀምጠው ፌስቡክ ላይና ቴሌግራም ላይ አብዛኛው ጊዜ ደግሞ ቴሌግራም ላይ ስለሆነ ቴሌግራም ላይ ሊንኩን አስቀምጣለሁ የቴሌግራሙ ሊንክ ደግሞ ይሄን ቪዲዮ ከመታየት አሁን ይሄን ቪዲዮ ከመታየት ከስር ማለት ነው ዲስክሪፕሽን ላይ አስቀምጣላችኋለሁ ወይም ደግሞ ኮሜንት ሐሳብ መስጫ ላይ አስቀምጣላችኋለሁ ማለት ነው እሺ እንዴት አድርገን ነው አካውንት መክፈት የምንችለው ካላችሁ ቀላል ነው ፍለፍ እዚህ ጋር እንደምታዩት ትሄዳላችሁ እዚህ ጋር መጀመሪያ ላይ ሳይን አፕ ላይ ትገባላችሁ ወይም ደግሞ ይሄ ቀጥታ እንደገባችሁ ወደ ዌብሳይቱ ማለት ነው ይሄኛው ካመጣላችሁ እዚህ ጋር ቀጥታ ስማችሁ ማስገባት ነው ማለት ነው ፎር ኤግዛምፕል እኔ በቻናሌ ስም ነው እዚህ ጋር ማስገባው ባስ አፓልኩት ሶሪ ዘመዬ ባስ አልኩት ኢሜል አስገባለኝ ኢሜሌን ማስገባው ከዛ እዚህ ጋር ደግሞ ቹዝ ዩዘር ኔም ይለኛል ማለት ነው እዚህ ጋር ባስ አፕ 12 አልኩት ባስ አፕ 12 አልኩ የፓስወርድ ሰጣለኝ ፓስወርድም ሰጣዋለሁ ከዛ እዚህ ጋር ካውንትሪ ምረጥ ይለኛል እዚህ ጋር ማስተዋል ያለባችሁ VPN ምናምን ነገር እንዳትጠቀሙ ምንም አይነት እንዳትጠቀሙ ምክንያቱም ብር ሰርታችሁ መሀል ላይ ድንገት አካውንታችሁ ሊዘጋ ይችላል ምክንያቱም ብዙ ጊዜ VPN እየተጠቀማችሁ ስታደርጉ አድሚኖቹ ምን ያደርጉታል የዚህ ቲም ሜምበሮቹ ማለት ነው ቻናላችሁ ሁሉ ጊዜ 24 ሰዓት አፕዴት ሳይያደርጉት VPN መጠቀማችሁ ሊያቁ ስለሚችሉ ባትጠቀሙ መክራለሁ ማለት ነው ከኮምፒውተራችሁ ላይ ወይ ከሞባይላችሁ ላይ ኢቲ የምትሏን ስትነኳት ኢትዮጵያ ትመጣለች ኢትዮጵያ የምትሏን አንዴ ትመርጣላችሁ ማለት ነው ከዛ ወደ ታች ዝቅቱና እዚች ጋር አይ ሃቭ ሬድ ኤንድ አግሪ የሚለውን እሱን አንዴ ክሊክ አድርገን እዚህ ጋር ሳይን አፕ ፎር ጂጂ ቱ ዩ የሚላለ እሱን አንዴ ክሊክ እናደርገዋለን እሺ ተመልካቾች እንግዲህ እንደምታዩት ያው ከፍቶልኛል ማለት ነው እዚህ ጋር ከፈለጋችሁ ማንበብ ትችላላችሁ ማለት ነው ዊ ዊል ክሬዲት $1 ዩኤስዲ ፎር ኤቭሪ 100 ኮይን ይላል ማለት ነው እዚህ ጋር ልክ 100 ኮይኖችን 100 ኮይን እንደሰበሰባችሁ ያ ኮይን 100 ወደ ሲሰበሰብ ወደ ሲቀየራ ማለት ነው ወደ $1 ማለት ነው ይሄ ማለት 100 ኮይን $1 ነው ማለት ነው እንግዲህ ብሩንም እዚህ ጋር በምን እንደምትቀበሉም እየነገራችሁ ነው በፔፓል መቀበል ትችላላችሁ በኮይን ቤዝ ቢትኮይን መቀበል ትችላላችሁ ማለት ነው እንዲሁም ደግሞ በኢጊፍት ካርድ በሚባል መቀበል ትችላላችሁ ማለት ነው ከዛ እዚህ ጋር ከስር ማለት ነው ክሊክ ቱ ኮንቲኒው ይላል ክሊክ ቱ ኮንቲኒው የምትለዋን አንዴ ክሊክ እናደርጋለን እሺ ተመልካቾች እንግዲህ እንደምታዩት አካውንቱ ተከፍቷል ማለት ነው ከዛም በኋላ እዚህ ጋር ቀድም የከፈትንበትን ዩዘር ኔም አስገባ ይለኛል እዚህ ጋር ዩዘር ኔም አስገባለኝ ያው ቀድም ያስገባሁትን እዚህ ጋር አስገባለታለሁ ፓስወርዱንም እንደዛው አስገባለታለሁ ማለት ነው ከዛ እንደዚህ ብለ ሎጊን ማለት እንችላለን ወይም ደግሞ ኢሜይላችን ላይ ገብተን ኢሜይላችንም ላይ ተልኮልና ማለት ነው አሁን እዚህ ጋር ሎጊን ልበለው አንድ ጊዜ እሺ ተመልካቾች እንግዲህ እንደምታዩት ዌብሳይቱ ተከፍቷል ማለት ነው ያው ቀጥታ ከፍቶልኛል ወይም ደግሞ ኢሜይላችሁ ላይ ትገባላችሁ
ከዛ እዚህ ጋር እንደገባችሁ ማለት ነው ዌልካም ቱ ጂጂ ቱዩ ፕሪሚየር ሚለውም ይሄንን አንዴ ክሊክ ታደርጉታላችሁ እሺ ተመልካቾች ያው ኢሜሉን ከገባን በኋላ እዚህ ጋር ረጅም ሊንክ አለ ማለት ነው እሱ ሊንክ አንዴ ክሊክ ስታደርጉት ቀጥታ ሪዳይሬክት አድርጎ ወደ አካውንቱ ይከፍታችኋል ማለት ነው አይታችኋል እዚህ ጋር ገባን ማለት ነው ቀጥታ ወደ አካውንቱ ገብተናል ማለት ነው ከዛም በኋላ እዚህ ጋር ቼክ ማርክ ትችላላችሁ ከላይ የታለ ዶላሩ ያገኘው ነው ካላችሁ እዚህ ጋር ይሄው 1 ዶላር ይለናል ማለት ነው ጌትስ እዚህ ጋር ደግሞ ጌት ይለና $6 more to reach $7 ይላል ማለት ነው ይሄ ማለት ምን ማለት ነው አሁን እኛ አካውንታችን ላይ ያለው 1 ዶላር ነው ቀሪ የሚቀረን ደግሞ $6 ነው ማለት ነው እንግዲህ $6 ከሰራ ከዚህ በኋላ ደግሞ $6 ስንሰራ አጠቃላይ ከአንድ ዶላሩ ጋር 7 ይሆንልናል እዚህ ጋር እንደምታዩት $7 ሲሆን ቀጥታ ብሩ ማውጣት እንችላለን ማለት ነው አሁን እዚህ ጋር ያስቀመጠልን $1 የቦነሱ ነው የሚቀራችሁ ደግሞ ያለ ነው የሚቀራችሁ $6 ይቀራችኋል 6ቷን እንደጨረሳችሁ $7 አንድ ላይ ስለሚሞላላችሁ ብሩ ማውጣት ትችላላችሁ በፔፓል በቢትኮይን እንዲሁ ደግሞ በኢጊፍት ካርድ ብሩ ማውጣት ትችላላችሁ ያለ ነው እንዴ ነው መስራት የምትችለው ካላችሁ ደግሞ እዚህ ጋር ብዙ አይነት ኦፈሮች አሉ ማለት ነው እዚህ ጋር እንደምታዩ በማስተዋወቂያ ብር ማግኘት ትችላላችሁ ኢቭን በሪፈራል ደግሞ በጣም ብዙ ብር ታገኛላችሁ ያ ሰውዬ ከሚያገኘው አይ ቲንክ 5% ወደ እናንተ ባላንስ ይገባላችኋል ለምሳሌ $100 ቢሰራ ከዛ ላይ 5% እየተቀነሰ ማለት ነው ወደ እናንተ ይመጣላችኋል ሶሪ ተቀንሶ አይደለም ከዛ ሰውዬ የሚመጣላችሁ ይሄ ዌብሳይት ራሱ ማለት ነው ይሰጣችኋል ያ ሰውዬ ከሚያገኘው ላይ ማለት ነው ቀጥታ ሲወስዶ ራሱ ዌብሳይቱ ኮሚሽን ይሰጣችኋል ማለት ነው እና እዚህ ጋር በጣም ብዙ ሰርቪሶች አሉ ማለት ነው ማስተዋወቂያችን በማየት እያንዳንዱን ከፍታችሁ ቼክ ማድረግ ትችላላችሁ አይሆፕ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ ማለት ነው የተለያዩ አሉ መሰለኝ ለምሳሌ ፎር ኤግዛምፕል አንዱን ከፍቼ ላሳያችሁ ለምሳሌ አክል አሁን እዚህ ጋር ያለውን ይሄኛውን ከፍቼ አንድ ክሊክ አረጋግኛለሁ ያው እዚህ ጋር እንደምታዩት ማለት ነው ብዙ አይነት ኪዩዞች አሉ የጥያቄዎችና ጌሞችም አሉ ማለት ነው እነዚህን በመመለስ ብር ማግኘት ይችላሉ እዚህ ጋር በታዩት አሁን ለምሳሌ እዚህ ጋር እንደምታዩት ማለት በጣም ቀላል የሆነ ጥያቄዎች ነው እዚህ ጋር የጠየቀኝ what is your gender ይላል ማለት ነው ወንድ ነው ሴት ይያለኝ ነው ሜል ለለዋለሁ ከዛም በኋላ earn ለዋለሁ earn 1 plus አያችሁ ይሄን ከነካነው በኋላ ደግሞ ወደ ሌላው ጥያቄ ያመጣናል በምን ወር ነው የተወለድከው እዚህ ጋር ወራ የተወለዳችሁበትን ቀናችሁን አመት ምናምን እዚህ ጋር እኔ ኤግዛምፕል ነው የምሞላው እናንተ ግን ትክክለኛ ነው የምትሞሉት ምክንያቱም የተሳሳተ ብትሞሉ ለአሁኑ ብታልፉ በቀጣይ ጥያቄ ላይ ደግሞ ሌላ አይነት እድሜ ብታረጉ አናላይዝ ያደርጉታል በፊት የመለሳችሁትና አሁን ያደረጋችሁ መልስ የተለያየ ከሆነ ጨረሻ አካውንቱን እንዲዘግባችሁ ይችላል ማለት ነው ስለሆነ እያስተዋላችሁ እዚህ ጋር መሙላት አለባችሁ ከዛ ኔክስት ኔክስት እያላችሁ ጥያቄውን እዚህ ጋር እንደምታዩት ከሁለት ከ19 ጥያቄ ሁለት ነው እዚህ ጋር የሞላው ልክ 19 ነው እንደጨረሳችሁ ማለት ነው እናንተ ጋር ሳንቲም ይገባላችኋል ማለት ነው ምን አይነት ሳንቲም ይገባላችሁ እዚህ ጋር 1.3 1.3 ፖይንት ወደ አካውንታችሁ ይገባላችኋል ማለት ነው ከዛም በኋላ አካውንቱ የት ይጨምራል ማለት ነው እዚህ ጋር 1 ዶላር የነበረው ይጨምርላችኋል ማለት ነው 1.3 ወይ ደግሞ 1.4 ወይም $2 እንደዚህ ያራችሁ በመለሳችሁት የሰርቬ መጠንና ባያችሁት ቪዲዮ መጠን ያህል ብር ማግኘት ይችላልላችሁ ወደ ታይ ዝቀብላችሁ ብዙዎች አሉ ቪዲዮዎችንም ማየት ይችላልላችሁ የተለያዩ እንትኖች አሉ ማስተዋወቂያዎች አሉ እዚህ ጋር እንደምታያቸው የተለያዩ ሁሉንም ገብታችሁ ቼክ ብታረጓቸው የተሻለ ነው እዚህ ጋር ደግሞ እንደምታዩት ቀድም እንደነገርኳችሁ ያው 5% ታገኛላችሁ ማለት ነው አይታችሁ እዚህ ጋር invite your friend to join gg to you and get 5% off what they are paid ይላል ማለት ነው ልክ እነሱ በሚያገኙት 5% ለእናንተ ሳንቲም ይገባላችኋል ማለት ነው ከነሱ ላይ ተቀንሶ ሳይሆን የሚገባው ቀጥታ ይሄ ዌብሳይቱ 5% ከነሱ ካገኙት ላይ 5% ብሎ አስቦ ለእናንተ ያስገባላችኋል ከዛ ሪፈራል ሊንካችሁን የታስገባላችሁ ማለት ነው ዩቲዩበር ከሆናችሁ በዩቲዩብ አሁን ለምሳሌ እኔ ለእናንተ ይሄን ሪፈራል ሊንኬ ነው ማስገባላችሁ እናንተ በሪፈራል ሊንኬ ስትገቡ እኔም የተወሰነ አገኛለሁ እናንተ ደግሞ ከገባችሁ በኋላ ሪፈር ደግሞ ያረጋችሁ ማግኘት ትችላላችሁ እንደምታውቁ ደግሞ ምናልባት አዲስ ከሆናችሁ ለዚህ ቻናል አዲስ ከሆናችሁ እኔ ራሴ የከፈትኩት ግሩፕ አለ ማለት ነው ራሴ የከፈትኩት ግሩፕ አለ እዚህ ጋር ኢትዮጵያ ላይ እንግዲህ ያለም ይሄ አርሰ በር ሰብስክራይብ ለመደራረግ ካልሆነ እዚህ ጋር ሜክ ማኒ ኦንላይን ኢን ኢትዮጵያ የሚባል የግሩፕ አለ ማለት ነው ኢትዮጵያኖች ናቸው እዚህ ጋር ያሉት እንዳለ ኢትዮጵያኖች ናቸው ሊንካቸው እናንተ ሊንካችሁን እዚህ ላይ ሼር ብታደርጉ እነሱ ሳይን አፕ ያደርጉላችኋል እነሱ ደግሞ የሚልኩላችሁ ሊንክ ደግሞ እናንተ ሳይን አፕ በማድረግ ማንኛውም ሊንክ ሊሆን ይችላል ሳይን አፕ በማድረግ ብራችሁን አርን ማለት ትችላላችሁ ማለት ነው እንግዲህ እንደምታዩት እዚህ ጋር 494 ሜምበር አለ ማለት ነው ከነሱ ጋር ውስጥ ሜምበሩን አንድ ክሊክ አድርጋችሁ ሁሉንም አንድ በአንድ ብትገናኛቸው ከሁሉም ጋር አንድ በአንድ እየተገናኛችሁ ሊንካችሁን እየላካችሁላችሁ እነሱ የሚልኩላችሁን ሊንክ ማለት ነው እየተቀበላችሁ ሪፈራል መደራረግ ትችላላችሁ ማለት ነው አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ፕሊስ ለዚህ ቻናል አዲስ ከሆናችሁ በድጋሚ ለማስታወስ ያህል ሰብስክራይብ በማድረግ ከጎን ያለችውን ቪዲዮ ለምልክ ነክታችሁ
ኦል አድርጉ ማለት ነው ፕሌሊስት አለ ከዚህ ቪዲዮ ስር ፕሌሊስቱን አንዴ ነክታችሁ ደግሞ ከዚህ በፊት የሰራኋቸው የተለያዩ የኦንላይን ስራዎች አሉ እንዲሁም ዩቲዩበር ከሆናችሁ ዩቲዩብ ሰብስክራይብ ወሽ ታይማችሁን ሁሉ አመታሳድጉባችሁን የአኒሜሽን ፊልም አሰራር ሁሉ በቻናሌ ላይ ለቀቂያለሁ እነዚህን ገብታችሁ ለማግኘት ከፈለጋችሁ ፕሌሊስቱን እሱን ነክታችሁ ማየት ትችላላችሁ ማለት ነው እኔ አብራችሁ የነበርኩኝ ባስሌ ነኝ ቻናሉን ባሳብቲው ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘላችሁ ቻው